በዛሬ ቪዲዮ የማሳያችሁ እንዴት አድርጋችሁ የዲቪ 2023 ሪኳየርመንቶችን ማሟላት እንዳለባችሁ እንዲሁም ምን ምን እንደሚያስፈልጉን በአጭሩ አሳያችኋለሁ። ተከታተሉኝ። ሪኳየርመንቶችን አሁን እነግራችኋለሁ። ሪኳየርመንቶቹ ምንድናቸው? ምን ያስፈልጋናል? ምን ማዘጋጀት አለብን? ቀድመን የምለው ነገር ብናይ መጀመሪያ ኤሊጂቢሊቲ ነው። አሁን እኛ ያለንበት ሀገር ኤሊጂብል ነው ወይ መሙላት ይችላል ወይ የምለው ነገር እናያለን። ከመቼ ጀምሮ እስከ መቼ ድረስ ይሞላል? ምን አይነት ፎቶግራፍ ማዘጋጀት አለብኝ? የፎቶግራፍ አይነቱን፣ ሳይዙን እና ከለሩን ፕላስ ፓስፖርቱን ከቅርብ ጊዜ ወዲህ ግዴታ ሆኗልና ያንን ፓስፖርት ደግሞ እንዴት ማዘጋጀት አለብኝ? ለማን ነው የሚያስፈልገው? ስለ ኤጁኬሽን እና ወርክ ኤክስፒሪየንስ እና ያለን ስለ ትምህርትና የስራ ልምድ ኦኩፔሽንስ ኳሊፋይ አሁን እዚህ የምንሰራው ስራና እዛ ደን ፎርሙ ላይ የምንሞላው የስራ አይነት ወሳኝ ነገር ነች እቺና ስለሷ ደግሞ እናያለን። የስራ አይነት እነሱ ካስቀመጡ ክራይቴሪ ጋር ስነጻጽር እንዴት ይታያል የምለው ነገር እናያለን። ሚኒማም ኤጅ ማን ነው? ከስንት ዓመት በታች ወይ በላይ የሆነ ሰው ነው መሙላት ያለበት? በየትኛው ሰዓት ነው መሙላት ያለብኝ? ሞር ኔትወርክ የማይጨናነቅበት ሰዓት አለና እሱና ሌሎች በጣም ወሳኝ የሆኑ ነገሮችን አብረን እናያለን። የመጀመሪያው ኢንትሪ ፔሪድ ነው which means ከመች እስከ መች ነው መሞላው የምለው ነገር ስናይ ከኦክቶበር 6 እስከ ኖቬምበር 9 በፈረንጆቹ ከኦክቶበር 6 እስከ ኖቬምበር 9 ይሆናል ማለት ነው። ኢትዮጵያ ኤሊጂብል ነች ወይ የምለው ነገር ስናይ ኢትዮጵያ ከኢትዮጵያ ሆነን የምንሞላ ከሆነ ኢትዮጵያ ኤሊጂብል ነች ካሉት ከሌሎች አፍሪካ ሀገራት ጋር ኤሊጂብል ነች ማለት ነው። ለመሙላት እዛ ያለውን እያንዳንዱን ነገር ለማየት ኢንስትራክሽኖችን ፕሮሲጀሮችን ለማየት ዲቪ program.state.gov ብላችሁ ማየት ይችላላችሁ። ሌላው ኤሊጂቢሊቲ ነው። ኤሊጂቢሊቲ እንዳልኳችሁ ኢትዮጵያ ኤሊጂብል ነች። ከአፍሪካ ሀገራት only ናይጄሪያ ነች ኤሊጂብል ያልሆነችው። ከኖርዝ አሜሪካ ካናዳ፣ ከሳውዝ አሜሪካ ብራዚል እና ሌሎች እነ ኮሎምቢያ ያሉ ቬንዙዌላ ያሉ ሀገራት ዩኬ እንግላንድ we are lucky ኢትዮጵያ ኤሊጂብል ነች ለመሙላት ለሚፈልግ ሰው። ሌላው ኤጁኬሽን እና ወርክ ኤክስፒሪየንስ ነው። ኤጁኬሽን እና ወርክ ኤክስፒሪየንስ እና መሙላት ያለበት ሰው ሃይ ስኩልን ኮምፕሊት ያደረገ በአሜሪካ የትምህርት ህግ 12ኛ ክፍል ያጠናቀቀ ወይንም ከዛ ጋር ተነጻጻሪ የሆነ ዲግሪ ዲፕሎማ ኦር ከዛ በላይ ማስተርስ ፒኤችዲ ያዙ ሰዎች በመሉ ሞር ይመረጣል። ሌላው ሁለትና ከዛ በላይ የስራ ልምድ ያለው ወይንም ባለፉት 5 አመታት ውስጥ ለሁለት አመት ያህልና ከዛ በላይ የስራ ልምድ ያለው መሆን አለበት። እዚህ ጋር የስራ ልምድን እንዴት እናያለን የምለው ነገር ስናይ እነሱ ያስቀመጡት ክራይቴሪያዎች አሉ። እነዛን ክራይቴሪያዎችን ማሟላት አለባችሁ which means እዚህ ጋር want2online.org በመለው ዌብሳይት ገብታችሁ ካያችሁ እዚች ጋር find occupations የምላለ እሱ ስር ገብታችሁ job family የምላለ እሱ ላይ ገብታችሁ go ስትሉ እዚህ ጋር የስራ አይነቶች ወይንም የjob family በዝርዝር ተቀምጦላችኋል። እዚህ ጋር ማየት አለባችሁ። ኦኬ እዚህ ጋር አርክቴክቸር፣ ኢንጂነሪንግ፣ አርት፣ ዲዛይን፣ ቢዝነስ፣ ፋይናንስ፣ ኮሚኒቲ ኤንድ ሶሻል ሰርቪሶች፣ ኮምፒውተር እና ማቴማቲክስ እዚህ ያሉ የስራ ሁኔታዎችን ማየት አለባችሁ። ፎርሙ ላይ የስራ አይነትን የምጠይቅ ቦታ ስላለ እሱ ስኪልስ በመለው ላይ ከዚህ ጋር ተዛማጅ የሆነ ነገር በትሞሉ ለእናንተ ስታቲስቱን የመጨመር ሁኔታ ይኖራል የምል እምነት አለኝ። እባካችሁ ሰብስክራይብ አድርጉኝ። እሺ ሌላው ምንድነው? ፎቶግራፍ ነው። ፎቶግራፍ ምን መሆን አለበት የምለውን ስናይ ኦሪጅናል ፎቶግራፍ ከስድስት ወር በታች የሆነ ኤጅ ያለው ወይንም ከስድስት ወር በታች ባሉ ጊዜያት የተነሳችሁት ፎቶ መሆን አለበት። ከለር መሆን አለበት። ባክግራውንዱ እዚህ ጋር የመጀመሪያው እንደምታዩት ነጣ ያለ መሆን አለበት። መነጽር ማድረግ ያለባችሁ የጆሮ ጌጥ ወይንም ጆሮን የሚሸፍን መሆን አለበትም። ጸጉራችሁ እንደዚህ ብዙም ጆሮ ባይሸፍን መልካም። ፊታችሁ ደግሞ የፎቶን ከ50 እስከ 69 ድረስ ያለውን ቦታ መሸፈን አለበት which means የፊታችሁ ሬሾ ከ50 እስከ 69 ያለውን የፎቶን ፓርት መሸፈን አለበት። እንደ ፎቶ ደግሞ ስኩዌር መሆን አለበት which means 2x2 ኢንች ነው መሆን ያለበት። ሳይዙ ደግሞ በጣም ብዙም ትንሽም መሆን የለበትም 240 ኬቢ ወይንም ኪሎ ባይት መሆን አለበት። እና ፎቶን ሴቭ ስታደርጉ በጄፒጂ
ፎቶን ቼክ ማድረጊያ የራሳቸው የሆነ ፎቶ ኮምፖዚሽን ቴምፕሌት ይመላልና እሱ ላይ ገብታችሁ ካያችሁ እዚህ ጋር ገብታችሁ እያንዳንዱ ነገር ማየት ትችላላችሁ። ፒዲኤፍ ፋይል ነው። እሱን ዳውንሎድ የምታደርጉበትን ዲስክሪፕሽን ላይ ሊንኩን አስቀምጥላችኋለሁ። ገብታችሁ እያንዳንዱ ነገር ማየት ይቀላችኋል ብዬ አምናለሁ። ሶ ፎቶ ኮምፖዚሽን ፎቶ ተነስታችሁ ከፎቶ ባለሙያ ከወሰዳችሁ በኋላ ይሄ ፎቶ ያልፋል አያልፍም የምለው ነገር ማጣራት ትችላላችሁ። ኦኬ። እኔ የምመርጠው በሰው ባታስሞሉ ደስ ይለኛል። ማለት ከቻላችሁ ዋይፋይ ያለበት ሄዳችሁ በስልካችሁ ወይንም በፒሲ ወይ በኮምፒውተር ወይንም አንድ ላይ ሄዳችሁ መሙላት ከምችል ኢንተርኔት መጠቀም ከምችል ጓደኛ ካላችሁ ከሱ ጋር ወይንም ከጓደኞቻችሁ ጋር ወይ ከፋሚሊ ወይ ራሳችሁ ተረጋግታችሁ ብትሞሉ ደስ ይለኛል። ምክንያቱም ኢንተርኔት ቤት ፎቶ ቤት ስታስሞሉ ያው ይሞላሉ አሪፍ አርጎ፣ ግን ብዙ ጊዜ ችግር ብዙ ደንበኛ ስላላቸው ትንሽ የመድከም ነገር ወይንም በትክክል ያለ መሙላት ነገር ሊከሰት ይችላል። ምክንያቱም እኔ በራሴ የዛሬ 4 ዓመት ምናምን ኢንተርኔት ቤት ነበረኝ እየሞላው የሚያጋጥሙ ነገሮችን ስለማቅ ማለት ነው። ሶ ከቻላችሁ ራሳችሁ ሙሉ፣ የሰው እርዳታ ከፈለጋችሁ ጠይቁ፣ ካልሆነ ኢንተርኔት ቤት ሄዳችሁ ባለሙያ ማስሞላት ትችላላችሁ ከፍላችሁ ማለት ነው። ሌላው ፓስፖርት ነው። ከፎቶ በኋላ ፓስፖርት ነው። እሱ ደግሞ ትጠየቃላችሁ፣ የፓስፖርት ነምበር፣ ፓስፖርት ኤክስፓየር የሚያደርግበትን ቀን እና ለማን ፓስፖርቱ የሚያስፈልገው የምለውን እነግራችኋለሁ። አሁን ግን ፓስፖርት ነምበር እና ፓስፖርት ኤክስፓይሬሽን ዴት ስለምትጠየቁ ፓስፖርት ማውጣት ግዴታ ይሆናል ማለት ነው። ኤክስፓይሬሽን ዴት ህብር ላይ የሚያልቅ መሆን የለበትም። ከኖቨምበር አልፎ ዲሰምበር አካባቢ የሚያልቅ መሆን አለበት፣ ኤክስፓይሬሽን ዴት የደረሰ ከሆነም ማለት ነው። ኖቨምበር ላይ ኤክስፓይሬሽን ዴት ወይንም የቀረበ ኤክስፓይሬሽን ዴት ያለበት ፓስፖርት ከሆነ መጠንቀቅ አለባችሁ። ሌላው ሌሎች ሪኳይርመንቶች፣ ሌሎች የሚያስፈልጉ ነገሮች ምንድን ነው የምለውን ስናይ ቤተሰብ ውስጥ ከሁለትና ከዛ በላይ ከሆናችሁ ወይንም ልጅ ካላችሁ ሁላችሁ መሙላት ትችላላችሁ። ግን የልጆቻችሁ እድሜ ከ18 ዓመት አይሚን ከ21 ዓመት በታች መሆን አለበት። ኦኬ። ከእናንተ ጋር ኢኳሊ እንደ ዴሪቫቲቭ የሚሞላ ሰው ወይንም የእናንተ ቤተሰብ አባል ወይ ልጆቻችሁ ከ21 ዓመት በታች እድሜ ክልል ውስጥ የሚገኙ መሆን አለባቸው። ሌላው ኤኒዋን ከ18 ዓመት በላይ የሆነ ሰው ከ18 ዓመት እድሜ በላይ የሆነ ሰው ዲቪ መሙላት ይችላል በራሱ በግሉ ማለት ነው። ለምሳሌ ቤተሰብ ውስጥ ባልና ሚስት ሁለት መሙላት ይችላሉ። ከ21 ዓመት በላይ የሆነ ሰው ካለ እሱም በራሱ መሙላት ይችላል። ከ18 ዓመት በላይ የሆነ ሰው ካለ እሱ በፍቃዱ በራሱ ሞላለው ካለ መሙላት ይችላል። ግን 18 እድሜ የሚሞላው ዲቪ ውጤት ለምሳሌ 2024 ላይ ነው የሚመጣው አይደል? አይሚን 2023 ላይ ነው የሚመጣው። ሶ 2023 ላይ ከ18 ዓመት በታች መሆኑን ማረጋገጥ አለባችሁ። ሌላው በርዝ ሰርተፍኬት፣ እዚህ ላይ ኤጅ ከተነሳ በርዝ ሰርተፍኬት ይነሳልና በርዝ ሰርተፍኬት በጣም መጠንቀቅ አለባችሁ። በእጃችሁ ያለው የበርዝ ሰርተፍኬት የተወለዳችሁበት ቀንና ፓስፖርታችሁ ላይ ያለው እሱ ተመሳሳይ መሆኑን ማረጋገጥ፣ የእያንዳንዱን የሰውን በርዝ ዴት ስትሞሉ ደግሞ በርዝ ሰርተፍኬት ላይ ያለውን ተጠንቀቃችሁ መሙላት አለባችሁ። ወይንም እስካሁን ያላወጣችሁ ከሆነ ለደሪቫቲቮቹ ወይንም ለህፃናት ነገ ላይ ስታወጡ እሱን ሪፌር ለማድረግ ያንን ጽፋችሁ ኤቭሪቲንግ የምትሞሉትን ነገር ጽፋችሁ መያዝ አለባችሁ። ሌሎች ደግሞ በተጨማሪ የሚያስፈልጉ ነገሮች ሜይሊንግ አድሬስ ወይንም የፖስታ ሳጥን ቁጥር ያስፈልገናል። ከቻላችሁ ፖስታ መከራየት ትችላላችሁ። በጣም ኢዚ ነው። በአመት የተወሰነ ብር ነው የሚከፍሉት። ፊገር አላውቅም ስንት እንደሆነ። ግን ሌላው ደግሞ ኢሜይል አድሬስ ግድ ነው። ኢሜይል አድሬስ የትኛውንም ኢሜይል አድሬስ ጂሜይል፣ ያሁ ሜይል፣ ሆትሜይል፣ ኤኒ ኢሜይል አድሬስ መክፈት ትችላላችሁ። ጂሜይል ኢሜይል አድሬስ መክፈት ከፈለጋችሁ ሊንክ ላይ አስቀምጥላችኋለሁ እንዴት ተደርጎ ኢሜይል አድሬስ እንደሚከፈት። እስካሁን የሌላችሁ ከሆናችሁ እዛ ላይ ሄዳችሁ ማየት ትችላላችሁ። ሌላው ካንትሪ ዌር ዩ ቦርን አንድ ዌር ዩ ሊቭ ቱዴይ
የት ነው የተወለዳችሁት? የተወለዳችሁበትን ቦታ ወይንም ሀገር ኢትዮጵያ ከሆነ ኢትዮጵያ፣ ሌላ ቦታ ከሆነ እንደዛው። ፕላስ ያላችሁበት አሁን ያላችሁበት ሀገር መሙላት አለባችሁ። ግን እዚህ ላይ ቅድም እንዳልኳችሁ አሁን የምትሞሉበት ሀገር ኢሊጂብል ነው ወይ የምለው ነገር በጣም ማየት አለባችሁ። ኦኬ፣ በርዝ ዴት ስትሞሉ በርዝ ዴት ከበርዝ ሰርተፍኬታችሁ ጋር ተመሳሳይ መሆኑን እርግጠኛ መሆን አለባችሁ። ቅድምም ብያለሁ ይህንን። ዘ አዘር ዋን ኢዝ ማሪታል ስታትስ ነው። ማሪታል ስታትስ ስንግል ከሆናችሁ ስንግል። ኦኬ፣ ያገባችሁ ከሆናችሁ እንደዛው፣ አግብታችሁ የፈታችሁ ከሆናችሁ እንደዛው። ኔክስት ላይ ቪዛ ምናልባት እድሉን አግኝታችሁ ቪዛ ፕሮሰስ ከጀመራችሁ ልትቸገሩ ስለምትችሉ እሱን ነገር በጣም መጠንቀቅ አለባችሁ። ብዙ ጊዜ ሜሪድ ብሎ ሞልቶ በኋላ ላይ የተቸገረ ሰው ፐርሰናሊ ስለማቅ ማለት ነው። እድላችሁ ከሆነ ስንግልም ሜሪድም ከሆናችሁ ያው እንደዛ አድርጉ። ከቀጣይ እንዴት እንደምሞላ እንደነገርኳችሁ ከመጀመሪያው እስከ መጨረሻ ያለው ነገር አብረን እናያለን። ዜን አፍተር በራሳችሁ መሙላት ትችላላችሁ። ኦኬ፣ መልካም እድል። ሌላ እንግዲህ ኤቭሪቲንግ ኤቭሪ የሚያስፈልገውን እናንተ እዳችሁ ሪፌር ማድረግ የምትችሉትን ነገር እዛው ዲስክሪፕሽን ላይ አስቀምጥላችኋለሁ። ሊንኩ ላይ ክሊክ እያደረጋችሁ ማየት ትችላላችሁ በራሳችሁ እያንዳንዱ ስፔሲፊካሊ ያለው ነገር ማየት ትችላላችሁ። አዊሽዩ ጉድ ላክ። ሳብስክራይብ ማድረጋችሁ እንዳትረሱ። ኖቲፊኬሽን ቤሏንም ኦን አርጓት። ቴንክ ዩ ቬሪ ማች።